ሰላም እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬው አቀን በሰላም አደረሰን። ለውል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁንልን። ዛሬ ደግሞ እዚህ ጋር የምታዩት የግሪል ጥብስ ነው ያዘጋጀሁት። አብረን እንሰራለን ማለት ነው። የምታበረታቱኝ ሁሉ በኮሜንት ላይክ ሼር በማድረግ ታበረታቱኝ ሁሉ እግዚአብሔር ያክብርልኝ። አመሰግናለሁ። ዘመኑ የፍቅር የሰላም የደስታ ይሁንልን። አሁን ወደ ስራው እንሄዳለን ማለት ነው። አዲስ ደሞ ይሆናችሁ ደወሏን በመጫን ኦል የምትለዋን ክሊክ በማድረግ አዳዲስ ቪዲዮ በመለቀቅ ሰዓት ሁሉ ወደ እናንተ ይመጣል ማለት ነው። አሁን ወደ ስራችን እንሂድ። መልካም ጊዜ ለሁላችሁ ምንላችሁ። ባይ። እንግዲህ ግሪል ጥብሳችንን ለመስራት የሚያስፈልጉ ነገሮች እዚህ ጋር ሽንኩርት፣ እንደዚህ ጎረድ ጎረድ ያለ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት በዚህ መልኩ፣ ጨው፣ ቆንዶ በርበሬ እና የበግ ስጋ ነው። የበግ ስጋ በዚህ መልኩ በደንብ አጥቤዋለሁ። ያው እዚህ ሀገር የበግ ስጋ ታውቃላችሁና ነጭ ይበዛዋል። ነጩን ጥዬ ግን ትንሽ የሆኑ ነጮች መኖር አለበት ቴስቱን እንዲያጣፍጥልን በደንብ ቢኖር ጥሩ ነው። አሁን በመጀመሪያ አሁን እነዚህ ነገሮች አልቀላቀልም፣ ግሪል ውስጥ ከተዋለው። መጀመሪያ ጥብሱ ትንሽ እሳት ብቻውን መምታት አለበት። ከዛ በኋላ እንጨምራለን ማለት ነው። ተመልሰን እንገናኛለን። ግሪል ውስጥ ከተዋለሁ። አሁን ግሪሉ ይህን ያህል ከበሰለ ደግሞ ምን አደርጋለሁ? ነጭ ሽንኩርት አሁን ብቻውን በደንብ ከጠበስነው በኋላ ነጭ ሽንኩርታችንን፣ ቀይ ሽንኩርታችንን፣ ብላክ ፔፐር አንድ የቡና ማንኪያ ምን ብላክ ፔፐር እንጨምርና በደንብ ድልቅ አድርገን ደግሞ አንድ ማንኪያ ቲማቲም አነገርኳችሁ፣ የተፈጨ አንድ የሾርባ ማንኪያ ምን ቲማቲም እንጨምርና አሁን እንደገና ደግሞ ይሄን ድብልቅ አረግና እንድሼ ደግሞ ግሪል ውስጥ እከተዋለሁ ማለት ነው። በደንብ ደባልቀዋለሁ። አሁን እንደዚህ በደንብ ካዋሃድኩት በኋላ ለ20 ደቂቃ አሁን እንደዚህ ሽንኩርቱን ራሱ ይብስል ብሎ ተዋህዷል፣ በደንብ ተዋህዷል። እሱ አሁን ደግሞ ጨው ጨምርና ጨው ከዛ ዋይን በዚች ደግሞ አንድ ጥብር ጠርሙስ እንዳትጨምሩ፣ በዚች አንድ ይሁን። ወይናችን በጣም ያጣፍጥልናል፣ ቴስቱ ቆንጆ ያደርግልናል። አሁን ሊያደርግና ደግሞ ለአምስት ደቂቃ ደግሞ እንደገና ግሪል ውስጥ መልሰዋለሁ ማለት ነው። እንገለባብጠዋለን። በደንብ ተዋህዶ በስሏል። አሁን ይሄን ያህል በደንብ እንደምፈልገው በስሎልኛል። ከዛ ቃሪያዬን እጨምራለሁ።
የጥብስ ቅጠሉን እጨምርና ድብልቅ አረጋዋለሁ ማለት ነው። ጣም ቆንጆ አይነት አበሳሰል ነው የበሰለ። ቀስ ያለ ስለበሰለ ልዩ ነው የሚያረጋው። በደንብ ይዋሃዳል እዛ ውስጥ በትንሽ በ 200 ላይ ነው ያደረኩት በግሪል ማለት ነው። ቀስ ያለ ነው ያበሰለልኝ። እንደምታው በጣም ልዩ የሆነ ሆኗል። አሁን አቀርበዋለሁ ማለት ነው። ይሄው እንግዲህ ጥብሱ በዚህ መልኩ ተጠናቆ በእንደዚህ መልኩ አቀርበዋለሁ ማለት ነው። ያው እንደምትወዱት እርግጠኛ ነኝ። አብራችሁኝ ስለቆያችሁ ከልብ በጣም አመሰግናለሁ። ልዩ የሆነ ጥብስ ነው። እናንተም በዚህ መልኩ ተጠቀሙ። ተረፈ አብራችሁኝ ስለቆያችሁ ከምስጋና ጋር ሰላም ሁኑ። ባይ